እሺ ዛሬ ከኔ ጋር ፍቅር ታዲስና ቁንጅና ተስፋ ያሉ ስለ አበሻ ልብስም ወይም ደግሞ ስለ ሀገራዊ ልብስም ስለ ውጭ ልብስም ፍቅር ታዲስ የፍቅር ዲዛይን በሚባል ነው የምትታወቂው በአብዛኛው የምትሰሪው ያበሻ ልብሶች ነው እና ስለ አበሻ ልብስ ትንሽ እንድንነጋገር ነው መጀመሪያ ግን አሁን ሁሉ ሰው ዲዛይነር ይላል አይደል የእንተና ዲዛይን ይላል ምን ይጠይቃል ዲዛይነር ለመሆኑ ሁሉ ሰው ዲዛይነር ነው ወይ ቃሉ እኛ ጋር አጠቃቀሙ እንዴት ነው ብለሽ ታስበልሽ አብዙ አሁን በተለይ ባለፈው 10 አመት አካባቢ ብዙ ዲዛይነሮች እየተፈጠሩ ነውና ያው ዲዛይነር ለመባል ፕሮፌሽናሊ በትምህርት ቤት ሄዶ የተማረ አንዱ መስፈርት ነው አለመማር ግን ሪሊ ዲዛይነር አይደለም ማለትም አይቻልም ዋናው እኔ ዲዛይነር ነው ሲባል አንድ ሰው አዲስ ነገር መፍጠር የሚችል ሐሳቡን በአዲስ መልክ አዲስ ያሉትንም ጨርቆች ከጥቁ ተጠቅሞ ቢሆን በአዲስ መልክ አዲስ ነገር መናገርና ማውጣትና የወደፊቱን ትሬንድ ወይም ፋሽኑን ዲቴክት የሚያደርግ ማለት ነው ሶ ያን መዳሰስ እስከቻለ ድረስ እና ተሰጦ እስከቻለ ድረስ ሁሉ ሰው ዲዛይነር መሆን ይችላል ግን እንደው ግዜ በግዜ ውስጥ መታየት አለበት አሁን በድሮ ግዜ ትልልቅ ዲዛይነሮች የምታያቸው ስታይ ብዙዎቹ ትምህርት ቤት ያልሄዱም አሉ። ከዛ በኋላ ግን ትምህርት ቤትም ገብተው ከነሱ ጋር የሚሰሩ ዲዛይነሮች መጀመሪያ ላይ ገቡ ስቲል መማር እኛ ጋር ቆሁን አሉ አይደል ዲዛይን ትምህርት ቤት የሚባል በጣም አሁን ጥሩ ጊዜ ጋር ነው እኛ ስንጀምራውን የመጀመሪያ ኔክስት ሲፈጠር በጣም እኛ ብዙ ከሰራን በኋላ ኔክስት መጣ አሁን ግን በየዩኒቨርሲቲዎች የመንግስትም ዩኒቨርሲቲዎች በየ ያሉ እና ያው መጀመሪያ ያው ፓሽኑ ያስፈልጋል ተሰጦ ያስፈልጋል ከዛ ኢደር በስኬችም ይሆናል ድሪፕም በማረግ ሰው ይያዳበረው ይመጣልና ልክ ኤክስፒሪየንሱ ሲጨመርበት ነው ሞር በቃ የዲዛይነር እንትኑ ምክንያቱም ሆቢ ብቻም ሆኖ ሊቀር ይችላል ታለንት ኖሮ ማለት ነው ግን ምን ያህል መፍጠር ይቻላል በእኛ በተለምዶ ያበሻ ልብስ በመንል ሊሚትድ አይደለም ወይ ማለት ውስን አይደለም ወይ ብትዩ ብትነክሪው ቀለም ትነክሪው አለሽ ጠቡን ታዞሪው አለሽ ማለት ብዙ ለፈጠራ ይመቻል ወይ ማለት ጭንቅላታችን ማሰብ እስከቻለ ድረስ ያው ፈጠራ አይቆምም እሺ ግን አሁን በአገር ባህል ያየሁት ምንድነው ዲዛይን ሁሉንም ፕሮሰስ ሲታይ ፋብሪኩ እንዴት ነው የሚሰራው ጨርቁ ከሽመናው ጀምሮ የሽመናው አይነት ስፋቱ ቀለም አገባቡ ካሬው ዲዛይን ላይ ሊሚቴሽን ነው የሆነ የራሱ የሚፈጥረው አለ አ ደስ የሚለው ደግሞ የሚያድግ ነገርም ስለሆነ አሁን ለምሳሌ እኔ መጀመሪያ ስጀምር የወንድ መስራት ፈልግ ነበር ግን ጥንካሬው ለወንድ መሆን ስለማይችል ይገድበኝ ነበር ግን አሁን ደግሞ በጣም የሚገራርሙ ትልልቅ ዲዛይነሮች እየመጡ ነው ይሄ ፋብሪክ ዲዛይን ሸማኔዎች ሆነው አጠንክረው የሚሰሩ ስለዚህ የሸማኔዎቹ ችሎታ ማደግ ነው አንዱ የሚወሰነው ፈጠራው አዎ እሷ እንዳለችው አሁን እኔም ከስትሪንግስ አንጻር ሬዲ ቱ ዌር ነገር ነው መስራት የምፈልገውና እንደሚመች ተደርጎ አሁን ኤቭሪዴ ኤቭሪ ታይም እየታጠበ ወይም ሰው ሲቀመጥ መቀደድ የለበትም ምናምን አይነት ነገር እሱ ትንሽ ሊሚት ያረጋል ግን ያው እኛም መስራት አለብን እስካ ማለት እንዳለ ሆኖ በሸማኔ መሰራቱ ግን ለጥንካሬውም በብዛት ለማምረት ለመቻልም ዋጋውንም ዝቅ ለማድረግ በተለይ ኢትዮጵያ ውስጥ አሁን ብዙ ጨርቃጨርቅ ኢንዱስትሪ ከፈታል ለምን እንደው ወደ ፋብሪካ መግባት ያቃተው ይኛል አክቹሊ እየገባ ነው ግን ያ ሃንድሜድ የሚለው ፓርት ያለው ሁለቱ ምርጫ ቢኖረን ብዬ ነው አሁን ለምሳሌ አቡጀዲ ኮተን ነው በማሽን ነው የሚሰራውና ልክ በማሽን ሲሰራ ይሄንን አይነት አሁን አገር ባህል ላይ የምናገኘውን ለስላሳነቱ ምናምን ሊያጣ ይችላል ግን ደግሞ አሁን ኒሽ ማርኬት አይደለ በእጅ የተሰራ ገባኛል እዛ ውስጥ ያሉት ሸማኔዎችን ፈታዮችን ሙሉ የሚይዘው ያ ኢንዱስትሪው እንዳለ ኪፕ ለማድረግ አንዳንድ ልጅም ያረጋውም እሱ ነው ነው ግን ስቲል ደግሞ ፋብሪካ ውስጥም የሚመረቱ የኢትዮጵያ እንትኖች አሉ የኢትዮጵያ ጨርቆች እና ሁለቱ ምርጫ ቢሆን በእጅ የተሰራ ለሚገዛው ዋጋውንም ከፍ ስለሚያረጋው ትርጉሙንም የተለየ ስለሚያደርገው ውጭ እንዳለው ማለት ነው ወይ በእጅ የተሰራ ትገዣለሽ የፈለጠ ትከፍያለሽ እና ደግሞ ዴሊኬት ነው አንዳንዴ ነው
የምትለብሽው ወይ ደግሞ ይሄንን ወደ ፋብሪካ ወስደሽ ብዙ ሰው ሊለብሰው ይችላል። አሁን የእጅ የሚሰራው እንዳለ ሆኖ አጠንክሮ እኛ ሀገር በጣም ብዙ ሸማኔዎች ስላሉ እነሱ የተደራጁት አሁን ቀደም እንዳለ የተደራጁበት መንገድ ያን ሲስተም ይሄ የሴሰን ሰለቱን ያስ ሰፕላይ ቼኑ ካስተካከለ ኢቭን በደም ማደግ ይችላል ብዙ መመረት ሶ በዛ ማሳደግ ይቻላል። በፋብሪካ ደግሞ አሁን ስናየው ብዙዎቹ ከኮተኑ ከፋርሙ ጀምሮ ስካንዳል ከተስተካከለ ኦሬዲ አለን። አሁን ለምሳሌ አሳ ጨርቃ ጨርቅ እነዚህ ያመርታሉ። ለልብስ ግን ሶፍስቲኬትድ የሆነ ደግሞ ወደዛ ለማደግ አንዳንዴ ያው መሰራት ያለ እንዳልኩ ሁሉ መሰይት ሰንሰለቱ ላይ የየራሱን መስራት አለ በየደረጃው ነው because አንድ ውጤት አይደለም። ግን አሁን በጣም የሚገርም ጊዜ ነው ምክንያቱም ጂንስ ይመረታል ኢትዮጵያ ውስጥ እሱም አለ። ዲዛይኑ ላይም አሁን ኮልፌ አሚገርም ኢንዱስትሪ አለበት። የኢትዮጵያ ብዙ የሚመረቱት ከውጭ ብዙ የሚመጣ የለም። የተወሰነ ሳምፕል ይመጣል ይሰራና ለሀገር ውስጥ ያከፋፍሉታልና በጣም የሚገርም ኢንዱስትሪ ነው። አራት ማሽን ያለው ሰው በቀን ወደ 600 ምናምን ሊያመርት ነው። ስለዚህ በስሞል ኢንዱስትሪ መደረግ ይችላል ነው አንቺ የምትይው? ተደራጅተው በስሞል ኢንዱስትሪ የሚፈልገውን ያህል ማምረት ይችላል። ከቱሪዝም ጋርም ይያዛል አይደል ይሄን ያገር ባህል ዲዛይን? በጣም አይ ቲንክ እንዲያውም ያንድን ሀገር አንድ የሚያስብላት አንድ አለባበሷል እና ያንን አለባበስ ደግሞ ለኮንተምፖራሪ አርጎ ለውጭ ሀገርም ለሁሉም ኢንተርናሽናል ዓለም አቀፍ እንዲሆን ለማድረግ መሞከር የሚመጣውን ቱሪስትም ከመሳብ ሀገርንም ከማስጠራት አንፃር በጣም እንዲያውም ትርጉም ያለው ኢንዱስትሪ ነው። ሌላ እንግዲህ ስላበሻ ልብስ ሁሉ ጊዜ የምንለው ሁለት ነገር ነው። አንዱ አይመችም እኔ ብዙ አበሻ ልብስ ለብሳለሁ ለስራም ለብሳለሁ። በብዛትም ከኬ ዲዛይን ነው የምገዛው ምክንያቱም ቀላል ነው ከተታረጋቸዋለሁ እዳለሁ ወይ ከገነት ደጥበባት ይሄ ወደ በኋላ ይመጡ ምንነከሩ ትንሽ እንትን ይያልሽ ግን ስቴጅ ደንበኛውን ነጩን ምናምን ልልበስ ይያልሽ ስቴጅ ግን አይመችም ነው አንዱ ለስራ አይሆንም ነው አይደል? ስለዚህ ለበዓል እናስቀምጣው ልብስ ነው የሚሆነው በብዛትም። አሁን ግን አሁን እንዴት ነው ይመቻላል? በጣም ዛሬ ተመችቶኝ በሱሪ ስላረኩ ይሆነ ሷራ ሷልብ ሳይ ነው ሌላ ቀን እንዴት እንደምለብሰው አላውቅም። እሺ ነው አንዱም ዲዛይነሮች አሁን በብዛታችን ብዙ መስራታችን አሁን በየጊዜው የሚለበሱ ልብሶችን እየሰራን ያለነውና ሁለተኛ ደግሞ ጨርቁ ለምን ጊዜ ይሆናል? አሁን ለምሳሌ ለስራ የሚሆን ጨርቅ አለ ለዊኬንድ የሚሆን ለቅዳሜና እሁድ የሚሆናልና ራሱ ጨርቁን ቤት መንገድ ብናጠብ ብንሰራው እንዴት ብንደርበው እነሱ ነው ብዙ ኤክስፐሪመንት ስለሚደረግ እንዲያውም እኔ ላይክ ከሁለት አመት ጀምሮ ወደ ሬዲ ቱ ዌር የሚባል በየቀኑ ለምድግ አርገሽ ለብሰሽ የምትሄጂ አጀምረናል። ቆንጅናም ትሰሪያለሽ አይደል? ይሄ በየቀኑ የሚለበስ ይሻል ላይ የኔም ብራንዱ ሬዲ ቱ ዌር ነውና ለዛም ነው ቀደም ስናወራ ከስትሪንግዙ ምናምን አንጻር ያልኩሽ። ስለዚህ አሁን ኦፊስም ቢሆን ዊኬንድም ቢሆን ምንም ቢሆን ሰው ሄዶ በሳይዙ ፒክ አርጎ የሚገዛውን ነገር ነው አሁን ሱቅ የሚያስቀምጥ ነው። ቀድም ለቢሮ ይሆናል ብለሽን ነበርና እስኪ ያሳየን እንዴት ለቢሮ እንደሚሆን ንገሪን እስኪ። አሁን ይሄን ስታይ ይሄ ሸሚዝ ነው ላይክ ከውጭ ከሚመጡት ጋር ተመሳሳይ ያለ ዲዛይን ያለው ግን ሙሉ በሀበሻ በጥጥ የተሰራ ሚመች ሸሚዝ ነው። እንደምታዩም ይሄ በጣም ለብዙ ጊዜ መለበስ ቶሎ ቶሎ መታጠብ የሚችል ነው። ስራም ስታደርጊ በተለያየ ነገር መልበስ ትችያለሽ። አሁን ሰቀለል ባለ በሱሪም በቀሚስም ይያለሽ የተለያየ ልክ ኖርማሊ እኛ እንዳለን ሸሚዝ በተለያየ ነገር አርገሽ መልበስ የምትችው ነው። ግን ሁሉንም ስታያውን ጥለቱ ጨርቁ ሁሉ በእኛ ሀገር ሸማኔዎች የተሰራ ነው። አኔ ሸሚዝ በሽመና በእጅ ተሰርቶ በ1500 መገዛት የሚችል ሸሚዝ ነውና ገበያ ላይም ሄደ እስከ 1500 ጨርቅ ሸሚዝ እንገዛለን። እንደዛ ነው ገበያው? አዎ ነው የውጭ ሲሆን የውጭ ሲሆን አንድ ቶፕ እንደዛ ነው 1500 ላስት ታይም ያዩት 1700 አንድ ቶፕ ምንም ሲምፕል። ስለዚህ ውድ ነው የሚባለው ብዙም ይሄ በእጅ የተሰራ ነገር ስለሆነ ያው የበለጠው ግን ምንድነው አንዳንዴ እንዴት ነው የምንሰራው ነው ቀድም አሁን ስቲ እንደነበረው እንዴት ነው ስኬል አፕ ማድረግ ምን ይችላል ፕሮዳክሽኑን እናበዛ እኔም ለዚህ ነው ዋጋውንም ወደ ታች ዝቅ ያደርጋዋል
ቁንጅና እንግዲህ በብዛት እንደገባኝ መታተኩሪው ይሄ ኢትዮጵያዊ ምንለውን ጨርቅ በመከተል ሳይሆን አይደለ እዚሁ ሀገር የሚሰሩ ጨርቆችን በላያቸው ላይ በማስዋብና እንድንለብሳቸው ለማድረግ በማስቻል ነው። ቁንጅናም ለቢሮ ነው አይደል የሰራ? አዎ የቢሮ ሉክ አለ። እንደምታዩት አሁን ፍቅርታ የተጠቀመችው አይነት ጂንስ ነው። ኖርማል ሁላችንም ያለ ሁላችንም ጂንስ ግን ሁለታችሁም ትወዳላችሁ ማለት ነው። ያው እና ኮቱ የኔ ዲዛይን ነው። ሃንድ ፔይንትድ ናቸው ቀዮቹ መስመሮች። ሃንድ ፔይንትድ ማለት ምን ማለት ነው? ቴክስታይል ፔይንት አለና በሃንድ ነው የተሰራው። ተሰለው ነው። ምን ጨርቅ ላይ ነው? ኮተን እና ፖሊስተር ድብልቅ ጨርቅ ነው። የፈረንጅ ጨርቅ ምን እንደው ማለት ነው። አዎ የፈረንጅ ጨርቅ ነው። ሶ ይሄ አሁን በቃ በጣም ለኦፊስ ዌር አዎ አሪፍ ነው እና ስታይል ስናረጋው ቀይ ፔይንት ስላለው ጫማና ቦርሳችንን ወይም የሆነ ጂውለሪ ነገር ቀይ ነገር መጠቀም እንችላለን ሙሉ ሉኩን እንትን ለማለት። በሌላም ከለር መደረግ ይችላል፣ በጂንስ መደረግ ይችላል፣ በቀሚስም በጉርድም ሆነ በጉርድ ቀሚስ መደረግ ይችላል። እንግዲህ ሌላ ደግሞ ቀደም ስታወሩ የነበረው ሬዲ ቱ ዌር ወይ ደግሞ በድጋር ገን በማንኛውም ቀን መልበስ የምንችለው አይነት ልብሶች ነበር ቀደም سنነጋገር የነበረው አይደል? እዛ ላይ ነው አይደል ምታተኩረው? ኤግዛክትሊ። ይሄኛው አይ ቲንክ በፈለግ ነው ሰዓት መልበስ የምንችለው ልብስ ነው። ንገሪኝ እስኪ። አዎ ይሄ አሁን በጣም ካዥዋል የሆነ ልብስ ነው። ሜቢ ካዥዋል ማለት anytime በፈለግንበት ጊዜ የምናረገው ነው። ሶ ቀሚስ ነው ኮምፎርታብሊ እንዲለበስ ኪስ አለው ሼፕ ይዞ አይደለም የሚወርደው። ስለዚህ ጨርቁ ዝው ነው የሚሰራ። ይሄኛው ኢምፖርትድ ነው ግን ብዙዎቹ እንደዛ ናቸው እኔ የምሰራቸው ጨርቆች። እና በቃ ኪስ አለው ሶ በጣም ኮምፎርታብል ነው። አክሰሰራይዝ አርገን ደሞ ትንሽ እንት ማረግ እንችላለን ሉኩን ሶ ወይ እንዳን ለመልበስ እንችላለን ወይ የበለጠ ደሞ ማጉላት እንፈልግ ማጉላት እንችላለን። አዎ ኤግዛክትሊ ጥሩ ነው ይሄ ምክንያቱም ለሁሉ ቅርጽም መሆን የሚችል ይመስላል አይደል? አዎ ምንም አያሳቅቅም ሆድ ምናምን አያሳቅቅም። ስለዚህ ያ ቢኮዝ አንዱን የሚጨንቀኝ ማለት ነው ዲዛይነር ጋር ሊሄድ ብዬ ሳስም አዎ እናንተ የምታስቧቸው አይነት ሰዎች አሉ አይደል? ገና አብዛኛዎቻችን ተስፋ አይነታቸው እነኛ ሰዎች ደግሞ ኢትዮጵያዊም አይደሉም በብዛት። አሁን ያው እየመጣ ነው ግን ምራቡ ያስቀመጠው አንድ ስታንዳርድ አለ የሴቶችና ለነሱ በብዛት ስለሚሰራ እንትን ያረጋል አይደል? አዎ እነሱ ነው። ብዙ ጊዜ ፋሽን ሾው ሲታይ ተቀማቸው ሞዴል ያው ኢንተርናሽናል ተብሎ ስለሚታሰብ ያንንና ብዙ ፎቶዎች አሉት እሱ ስለሆነ ነው እንጂ አሁን በኔ ስራ በጣም ብዙ ክላይንቶች አሉ ሁሉም አይነት ታጭ ናቸው። ምናያቸው ግን ተስለው ካየሽ አይቀርም እንዳልሽ ፋሽን ሾው ተብሎ ካየሽ ግን አንድ የተመረጠ ቅርጽ አለ ያ ደግሞ ለኔ አይደለም የሚለውን ያመጣ ገባሽ? በጣም ግን ብዙ ጊዜ ፎቶሹትም ስናረ ለሁሉም ሼፕ መሆን እንደሚችል አርገን ማስነሳት አይ ቲንክ እሱንም ያለበት አንደኛ ለገበያው ጥሩ ነው ለራሳችሁ ገበያ ነው ገባሽ? ቢኮዝ እነኛ ጥቂት ናቸው በጣም እና እነኛ በብዛት ደግሞ ብር የላቸው ምክንያቱ ገና ልጆች ናቸው ብሩኛ ጋር ገባሽ? ስለዚህ ትንሽ ለራሳችሁ ገበያ ማለት ያ አሁን ማንኛውም አይ ቀጭንም ብትሆኚ በጣም ጥሩ ነው ባትሆኚም በጣም ጥሩ ነው። በእድሜ ምናልባት ጥሩ ይመስላል አይደል? ከሀያ እስከ አርባ መልበስ ይቻላል። ከአርባ በላይ የተከለከለ ነው። አይ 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 እኔ ያለው ሰው ማለት ነገር እንደምናሳምረው እዚያ አሁን ይሄን አክሰሰራይ ስናረገው ብሉ አሁን ኔክለሱ ሲጨመር ትንሽ እንትን ይሰጠዋል። አሁን ይሄኛው በጣም ካዥዋል ነው ምንም ነገር አላረገችም። ሶ ከልብሱ ውጪ ባሉ ነገሮች በመጫን ስታይሊንግ በጣም ኢምፖርታንት ነው ምክንያቱም it's not what you wear it's how you wear it ይባላልና እንደምንለብሰው ሳይሆን እንዴት እንደምንለብሰው ነው በጣም ኢምፖርታንት እንትኑ። ስለዚህ አሁን ስታይልስን አንድ ሉክ ስንገዛ ለምሳሌ ከአሪፍ ብራንድ ምናምን ይሆናል አሪፍ ብር ወጥቶበት ምናምን ሊገዛ ይችላል ግን እንዴት አርገን ጫማው ቦርሳው ኔክለሱ እንዴት አርገን ማስኬድ እንዳለብን ካላወቅን ሙሉ ሉኩ ይበላሻል። ደና ብዙ ብር የወጣበት ልብስ ይበላሻል። አዎ ይበላሻል። ሌላ ከዚህ ጋር ምን ልልሽ ነበር አንዱም ችግሩ የሚመስለኝ ኢትዮጵያ ውስጥ ብዙ ሰዎች ሱቅ ይከፍታሉ አማካሪ ግን የለም። ስለዚህ ብዙዎቻችን ወደ ሱቅ ስንሄድ አይደል ዲዛይነር ተብሎ እንኳን ከፍተው አማካሪ የለም። ሶ ብዙዎቻችን ወደ ሱቅ ስንሄድ ወይ ብዙ ሰው የለበሰውን አይተን ነው አንስተን መለሰው። እንጂ ሰው መጥቶ አንደኛ ላንቺ ሰውነት ይሻልሻል
ወይም ላንች እድሜ ይሄ ይሻላል ሚል የለም። ሁለተኛ ደግሞ ኢቭን ይችን ነገር ከዚህ ጋር ጋር የሚሌልም ኤግዛክትሊ አሁን እኔ ሱቅ ሲመጡ ብዙ ጊዜም ኢንቮልቭ ማረገው ሱቅ ውስጥ ለዛ ነው። ምክንያቱም ልክ ሰው ሲመጣ ትንሽ እንትን ይፈልጋል። አሁን ልክ እንደዚህ ተሰቅሎ ሲያዩ ኢማጅን ማረግ አይችልም። ስለዚህ አሁን ይሄን ካላችሁ ከእንደዚህ አይነት ሱሪ ጋር አሁን ጥቁር ሱሪ ሁሉም አለው ይሄን ከጥቁር ሱሪ ጋር ብታረጊው እንትን ቦርሳ ብትይዥበት ምናምን ሲባል ሰው መሳል ይጀምራል እንትኑን እና ሲለካው ሞር ማየት ይችላል ማለት ነው ራሱን። ማወቅ ከፈለግነው ብዙ መንገድ አለ። አንደኛ ለገበያዎች በጣም ኢንተርኔት ለራሳችን መጠየቅ አለ። አሁን እንደዚህ ምን ቢሆን ራሳችንንም ልብስ ማለት ራሳችን ምን ገልጽበት መንገድ ነው እና ለኔ ምን ይሰራልኛል ይመቸኛል የኔን ማንነት ይገልጻል ወይ ምና ሚሊዮን ነገር አይተን ራሳችንንም ብንጠይቅ ሪሰርች ብናረግ ብናይ እንደዚህ አይነት ዲዛይነሮች ስናገኝ ምን ያምርብኛል ብሎ ማማከር ብቻ አይ ቲንክ የሆነ ጊዜ ራስሽን ካወቅሽ በኋላ ያንን ፒክ ማድረግ የማንነታችን መገለጫ ነው ስንል አይ ቲንክ አንዱም የሚመስለኝ እንግዲህ ማንነት ማወቅም ያስፈልጋል ደግሞ አይደል ከሱ ቀጥሎ ከዛ ማንነትሽን አውቀሽ ደግሞ መድፈርም ያስፈልጋል። ምክንያቱም ይሄ እኛ ጋር አንድ አይነት መሆን በልብስ ብቻ ሳይሆን በሁሉ ነገር ሴት ነው የተሻለ ጥበቃ አለው። ገባሻ ወጣ ካልሽ ጉድሽ ነው። ጥያቄ ስለሚያስከትል እዚህ መስኛ ሶፋ አንድ አይነት ቤት ሲሰራ አንድ አይነት እና እኔ ነጥያ ላይውም ስቴትመንት ነው እንደሆነ ነገር ስትለብሺ ስላንቺ የሆነ ነገር ይላል አይደል? ኤክዛክትሊ ፈጠራን ከሚፈቀድ ማህበረሰብ ጋር በጣም ማለት ስታንዳውት ማድረግ ማስፈራት የለበትም። በሐሳቢ በልብስ እኛ ሀገር በሐሳብም ትልቁ ችግራችን አሁን ሀገራችን ውስጥ እሱ ነው። አብዛኛው ከጅምላው ወጣ ያለ አሳሰብ ካለሽ የሚጨፈጭፍሽ ብዙ ነው። I think on the social media I'm gonna action so tension እንትን ይያለ መጥቷል። ምክንያቱም ያየ አው የደፈረ መጥቷል። አው እንዴ ያየና አሁን ወንዶቻችን ራሱ ቢጫ ሱሪ exactly አው ትንሽ ነፃ መውጣት በጣም ድሮ ያበሻ ተብለው የሚታወቁ ቀለሞች አሉ ቡና አይነት እና ቤጅ አድሬስሽም ልብስሽም ቡና አይነት በጣም እና ሁሌ ምን አስባለሁ በቃ እንዴት ምንም ካለ መፈለግ በቃ አደረገ ሲምፕል ነገር ነው ሰው እንት የሚለው ግን ላስተያየትም ክፍታ አረግሽ። ሌላ ደግሞ እንግዲህ ሰርታችሁ የነበረው ፍቅርተ የዊኬንድ ወይም ደግሞ ስራ ላይ ባልሆንን ጊዜ መቸት ብሎን ለብሰነው ቀዳሚና ወድ ወደዚህ ወደዛ ምን ለው ልብስ ነው አይደል? ስለዚህ ተነግኛለሽ። ይሄ አሁን ይሄን ደሞ ስታዩ ይሄን ልብስ ስሰራ አክቹሊ በነጠላ ነበረ ኢንስፓየርድ ወደ ነጠላ በጣም ደስ ይለኛል። ከባህል ደሞ ቀሚስ ያለ ነጠላ ራሱ አገር ባህል አይደለም ይባል ሰዎች አሁን ስናናገርና አላላ እንዴት ነው ነጠላን አይነት ስሜት ያለው ሆኖ ግን ለብሽው በሚል ነው የተሰራውና አሁን ይሄን ስታዩ ወገቡ ከስር ነው የተቋጠረው። እኔ ካገሬ ምንድነው ሪሌት ማረገው ብዬ ነጠላን ደሞ እንትን ይልኛልና ሰማው ይሄንናው ሰው የነጠላን በማሰብ የተሰራ ነው ተሰራ ነገር ነው ነው ብዙ ቦታ ነው ማረገው። አሁን ልብስ ሳይኖረኝ ቀርቶ ምሳ ግብዣ ነገር ካለኝ ሂል ጨምቀን ቀይሬ ራሱ ልለብሰው እችላለሁና ቀላል ነው ሲምፕል ነው። ጥለቱን አይተው ላይ ጫማው ቢቀየር ደሞ የግብዣ ይመስላል። ናጭ ክር አሁን ጥለቱን ስታዩ ይሄኛው ጥለት የተሰራው በሱፍ በሚባለው ነው። ሱፍ እየተጠማም ሲመጣ አይበላሽ ማለት ሳባ ሲታጠብ እና አስተጣጥብ ላይ በኋላ ምናወራው ላይክ ለያንዳንድ ቀን ምን ለብሰው ሆነ አንዴ ለብሽ ማጥበው ከሆነ ይሄ ነገር ብዙ ጊዜ ሲታጠብ መበላሽት ስለማይቀር ጠንከር ያለ ከለሩን በጣም ስለዚህ ብዙ ጊዜ ምናጥበው ልብስ ብሆነ ምን አይነት ቢሆን ነው ጥሩ? መነን ሳይሆን ምን ይሁን ወይ ዛባ ምንድነው የሚሆን? አሁን ጋቢ ጋቢ የተጠቀጠቀ ጨርቆች አሁን ይሄ ባለጋ ነው። አሁን ይሄ ሲታጠብ እስከ 5 አመት ምናምን ስትለብሹ ምንም የሚሆን አይደለም። ያው እጅ መታጠብ አለበት። እሱ አሁን ማሽን ውስጥ እኛን ከትና እናያለን ዋሽ ሳይክሉ እንዴት ይሆናል እሱን ሪሰርች እናረጋለን። እኛን መክረው በእጅ መታጠብ አለበት። ኦሞ ነው ይባላል። ድሮ እንግዲህ እናቶቻችን ሲያጥቡ ኦሞ የሚገዛው በአበሻ ልብስ ነበር። ሶ ኦሞ ነው ሳሙና ነው ምንድነው?
አሁን የኔ ማቴሪያሎች የተለያዩ ስለሆኑ እንደ ማቴሪያሉ ይለያያል። አሁን ቀድም ኮቱ ላይ እንዳየነው ቀለም ምናምን ያሉት ግን ላውንድሪ ዋሽ መሆን አለበት ሲተኮስ ተገልብጦ። ምክንያቱም ቀለም ካለው በስቲም ካረግ ነው ስቲሙና እንትኑ ሊያስለቀቀው ይችላል። ስለዚህ እንደዚህ አይነት ነገሮች አሉ። ያው እንደ ማቴሪያሉ ይለያያል። ስለዚህ ለምንድነው ወይ እዚህ ጋር ማትለጥፉት? አለ አለ። ኦኬ ትለጥፋላችሁ እንዲጣቡ ብላችሁ? አዎ አለ አለ። አላየሁም። እሺ፣ ይሄ ደግሞ ግብዣ ወይም የሆነ ቦታ ጥሪ ካለብን የምንለብሰው አይነት ልብስ ነው። ሶ እላዩ አፍሪካን ፕሪንት ነው፣ በአፍሪካን ጨርቆች ሰራለው። እና ያው እንደዚህ አንድ ሳይድ መሆኑ ትንሽ ለየት አድርጎታል። አሁን እዚህ ድረስ ምናምን ቢሆን ትንሽ እንትኑን ይቀንሳል። ግብዣ መሆኑ እንዲ አንድ ሳይድ አሲሜትሪክ መሆኑ ትንሽ ውበት ሰጥቶታል። በሂል ከላይ ከሸሚዙ ጋር በሚሄድ ሂል ቦርሳ ጨምረንበት ጆሮ ጌጦች። ጆሮ ጌጦች ሀገራችን ውስጥ የሚመረቱ ጨርቆች ናቸው? አይደለም፣ ይሄ በቃ የሌላ የአፍሪካ ሀገር ጨርቅ ነው። ጨርቅ ነው። ኦኬ። ኤስ። አዎ። ሲያምር ከላይ ያለው ምን ሀገር ነው? የካምፓላ ከካምፓላ የሚመጣ ነው። ዩጋንዳ። አዎ አዎ። ይሄንንም እኮ በጣም ፕሮሞት ማድረግ ትልቅ ነገር ነው። አዎ፣ አገራችን የአፍሪካ መቀበጫ ነች። ኤግዛክትሊ። በጣም አዎ። ከነሱም ጋር ትንሽ ሪሌት ማድረግ አለ በልብሳችን እንኳን ሌላ ቢቀር። አዎ፣ ትክክል። ይሄ የፍቅር ያንቺ የግብዣ ልብስ ነው አይደለ? ቀለል ብሎ ግን ስቲል ለሰርግ ስንጠራ ምን ሄደው ወይ ቀለል ብሎ ደግሞ እንደ ሙሽራም ቀለል ብሎ መውጣት ለማፈል ሰው ይሄን መጠቀም ይችላል። አሁን ስታዩ ሰለሞን እዚህ ላይ ጨርቁ ብዙ ነው። ሁሉም ሻይን የሚያደርግ የሚያብረቀርቅ ነገር አለው። ለኢቨንት የሚሆን አንገቱ ላይ የተጠለፈው ጥልፍ ነው። ግን ዋቁ ምንድን ነው? ሳባና መነን ኦርጋንዛ እና አይተሹ ከሆነ እዚህ ላይ ጥልፉ ለቀቅ ያለ ነው። በጣም ሄቪ አይደለም። ከላይ ነው ጥልፉ። አንድም አገር ባህልን በጣም ውድ የሚያደርገው ምንድን ነው? ጥልፉ በጣም ብዙ መሆኑ እና አንድ ጠላፊ 10 ቀን ወይ አንድ ወር የጠለፈውን ጥልፍ ምን ያህል ትከፍያለሽ? አንዳንዴ ውድ ነው ሲባል አንዳንዴም ስራውን ካለማወቅ ይሆን። አንድ ሸማኔ ለቃ አንድ ጠላፊ ለወር የጠለፈውን ልብስ ውድ ሊሆን ይችላል። አሁን ይሄ ነጠላ አለ። ነጠላ መዘጋጀት ይችላል። ብዙ ጊዜ ይሄ እንደ ሞደርን ሆኖ ነጠላ መልበስ ያርባሽን ለማሳየት። አዎ፣ ግን ነጠላም መዘጋጀት ይችላል። ኦር ኬፖች ደሞ አሉ ቀረብ አነስ ያሉ ትንሹ ከላይ ጣል የሚል ነገር። ሁሉ ጊዜ ፕሮፖርሽንን ማየት አለብን። አሁን የእኛ ትከሻ ትንሽ ነው እና አንዳንድ ጊዜ ጥልፉም እየበዛ በሚመጣበት ኢትዮጵያን ሴቶች ትከሻችን ትንሽ ነው አይደል? ትንሽ ነው። በብዛት በብዛት እንደዚህ ዝም ብለን ባን ከእኛም ጋር ለማመጣጠን ዲዛይን ሲባል እሱንም ማየት ይሄ ደግሞ ዊኬንድ ወይም ሰንዴይ ሎክ ኮምፎርታብል ሆነን የምንወጣበት ነው። ያው ሙሉ ቱታ ነው፣ ኮትና ሱሪ ነው። በስኒከር በኖርማል ባለን ኤኒ ጥቁርም ነጭም ቲሸርት መሆን ይችላል። ሰፋ ያለ ነው እንዳየሹ፣ ላስቲክ ነው፣ በጣም ኮምፎርታብል ነው። ሶ እንደዚህ አድርገን መውጣት እንችላለን። አክሰሰራይዝም መደረግ ይችላል። ኮቱንም አውልቀን በቲሸርት ብቻ ቱታውን ሱሪውን ብቻ መደረግ ይችላል። ይህም አንቺ የምትሰሪያቸው ነው? እሁድ ላይ ያሉት ቦርሳ እንደዚህ አይነት ክላች ነገር ምናምን ምናምን ሳይሆን አሁን ባክፓክ እንደሱ አይነት ቦርሳዎች፣ መነጽር ቀለል ያለ እንደዚህ መደረግ ይችላል። አሁን ይሄ ሮድ ትሪፕ ምናምን አሁን ከከተማ ወጣ ብሎ ለመዝናናትም የሚሆን አይነት ሉክ ነው። ዲዛይን ሲታሰብ ማለት ነው፣ እንዴት ነው እድሜ አብሮ የሚታሰቡ? ምክንያቱም ወይ ቅድም እንዳልኩት ወይ በብዛት ትንሽ ነው ወይ በብዛት በይበልጥ በጣም እንዴት ነው ወይ የተጋለጠ ነው ወይ እንደዚህ። እና ያንን እስታስባላችሁ ወይ? አዎ፣ አሁን የብራንዱ ይወስነዋል። አሁን እኔ ብራንድ ቅድም እንዳልኩት ልክ መጀመሪያ ብራንዱ እንትን ሲል አንቺ ለወጣት ነው። አዎ፣ ብራንዱም ላይ መጀመሪያ። አዎ፣ ኤግዛክት። እኔም ልሱልን ነበር። አሁን ውጪ ማለት ነው ይሄ ብራንድ የልጅ ሲሆን ልጅ ጋር ትሄጃለሽ፣ መካከለኛ ሲሆን መካከል እንደዛ ነው። እኛ ጋር ግን ያ በእድሜ አይከፈልም።
እንትን ሳይዝ አለ ይያልሽ ነው እንጂ በየቁም ዞሪው ብራንዲንግም ላይ ስላልተሰራ ነው። አሁን አንዱ ብራንድ ሲሰራ እንደዚህ አይነት ነገሮች በደምብ ምን አይነት ሰዎች ናቸው ራሱ አሁን እኔ አዎ ስታይሊሽ ያንግ አፕ ቱ ዴት ምናምን ይሆኑ አሁን ይሄን ስታይል ለማድረግ የሆነ ያህል አይዲያው ሰው ሊኖረው ይገባል። ከምን አይነት መነጽር ጋር ምን አይነት ላርገው ምናምን የሚለው አይነት ነገር ማለት ነው። አንቺ አንን መርጣሽ ነው መርጬ ነው ባብሻ ልብስ ያን መምረጥ ይቻላል ወይ? ይቻላል። ምንድነው አሁን ለምሳሌ እኔ አሁን ከብዙ ከማገኛቸው ሰዎች ከከስተመሮች ምንድነው አንድ ምረዳ እድሜያችን እየተለቀቀ ስለመጣ እጃችን መሸፈን እንፈልጋለን። የተወሰነ ነው በጣም ስስ የሆነ የሚያሳይ ላይ ይችላል። ስለዚህ ሁሉ ጊዜ አንድን ልብስ እንሰራ ለምሳሌ እጁ ከተከፈተ ከሆነ እንዴት መሸፈን ይችላል? በጣም በትንሽ ዲዛይን ለውጥ ይሄ አንዱን ዲዛይን ራሱ ለተለያየ እንትን ያክል እንኳን በማረግ ማለት ነው መለወጥ ይችላል። እሱንም አቬለብል ማረግ ሌላ ደግሞ ከውስጥ የሚለበሱ ነገሮችን በመጨመር ሌየር አሁን መደራረብ የተለያየ ነገሮችና እንደ ሰው ሁኔታ እንደ ቅርጹ ይሄንን እንደዚህ ማለት ነው እየተደራረበ ከላይ የተለበሰችው በጣም ያንግ ነው ፋንኪ ነው። ይሄ አሁን ክሮሼ ነው በእጅ የተሰራ በጣም ወጣት ነው እና ይሄ ለወጣት እንደሚሆን ይስማማል። ለወጣት ሊሆን ይችላል ግን እኔ አሁን ለምሳሌ እኔ ባደርገው ወይ ተለቅ ያለ ሰው ሊያደርገው ቢፈልግ ከውስጥ እንዳይታይ ከውስጥ የሚለበስ አድርጎ ከዛ ይሄንን ሌየር ብታረጊው ሱሪንም መልበስ ይችላል ነጠላም ቶፑንም መልበስ ይችላል። እና እንዴት እንደ አንድ ከምን ጋር በማመጣው ምን አይነት ኢፌክት ያመጣል ብሎ ማቻላልና ኢዝሊ ይሄንን ከላይ እንደ አሁን እንደለበሻት አይነት ካባ ነገር አዎ ትንሽ አረጋግባት በጣም ደስ የሚል ለትልቅ ሰው መለበስ ይችላል። ሌየሩን አሁን ለምሳሌ ያሳያል እና አይተሽ ከሆነ ይሄ ሌየሩን ደግሞ በመጨረሻ ሌየር ማለት የሚደራረበው ማለት ነው። መነኑ አሁን አንድ ናት ሲደራረባ ወፍራቱ ሁለት መነን ብታረጋግበት የሚታየው ይቀንስ ይሆን እና እንደዚህ አይነት የተለያየ ነገሮች ዲዛይን ላይ በማድረግ እንትን ማድረግ ይችላል። አሁን እንግዲህ ደግሞ በደንበኛ የማታ ልብስ የሚባለው እኛ ጋር ማለት ነው እሱ ነገር እኔ ትንሽ ይገባኛል እንዴ በእግረ መንገዳችሁ እንድታስረዱ ማለት ነው። ምን ማለት ነው? ለምሳሌ የማታ ልብስ ብሎ ሰው ሬስቶራንት ራት ሲሄድም የሚለብሰው አይደል? ልንደንስም ስንሄድ ነው ወይስ ቦሉሩም ነው ወይስ ምን ማለት ነው? ራሱ የማታ ልብስ አያችኋል ታሌ ወጥቶ አንድ ሁለት ለማለት አህ ሶሻል ጋዘሪንግ ታሌ ቢዝነስ ሚቲንግስ አለ። አሁን ለምሳሌ ቀለል ብሎ ከስራ እንደወጣሽ ያን ያህል ልብስሽ እንደዚህ ያው ብርቅርቅ ሆኖ ሰፍቶ ሳይጎተት ኦኬ እንደሱ አይነቱ እንግዲህ አበሻ ልብስ ነው የኢትዮጵያ ነው ጨርቁ ማለት ነው። ያው እኔ ሁሉ ጊዜ ስጠቀም በኢትዮጵያ ሽመና ግን ነው የምትጠቀም የተሰራ ልብስ ለመጠቀም እንድሞክር ከሌለ ኢምፖርት እናደርግ እንደዚህ ዚፐር ነው። እና አሁን እዚህ ጋር ለምሳሌ ይሄ ኖርማል ሸሚዝ የምትመስል ጃኬት ነች። ላይክ ማታ ለመውጣት ስናስብ ይሄ እንደምታይ ቀሚስ ነው ኖርማል ከዛ ኦፍ ዘ ሾልደር ትንሽ ወጣ አድርጎ ትንሽ ለማታ እንዲመስል አድርጎ ቀን ላይ ደግሞ ስትመጪ ሰብስበሽ ደንበኛ ሸሚዝ ወጭላልና እንዴት አለባበስሽ ራሱ ሰው ያንኑ ሸሚዝ ማለት ነው ቀን እንዲብሎ የዋለውን ትንሽ ወረድ በማድረግ ሜቢ ቀን እንደዚህ አርገሽ ኖርማል አርገሽው ሊሆን ይችላል አጣፍተሽ ከዛ ሀላ ወደ አንድ ሳይድ ብታወጪው ይክልክ ናይስ በተለይ እንደ ፐርሰናሊቲሽ ነው እንዳልኩሽ ልብስ ስለማንነት አሁን ማታ በወጣ ብዙ ላልዘነጥ ይችላል ነው እንደዛ አይነትም ቢሆን ቀለል ብሎ ሲምፕል ቲንግ ስቲል ሀበሻ ሆኖ ከለሩን በመለዋወጥ ቅድም እንዳወራነው ጥቁር አቀል ለማታም ለመውጣት ማድረግ ይችላል። እሺ አሁን የኔን የምታዩት ከላይ ሙሉ የሚያሳይ ጨርቅ ነው ግን ከስር የፈለግነውን አይነት ቀሚስ ማድረግ እንችላለን። አሁን እዚህ ጋር ኑድ ከለር ነው ወይም የሰውነት ከለር አይነት ቀሚስ ነው የተጠቀምነው ነገር ግን ጥቁርም ነጭም ከላይ ካለው ጋር የሚሄድ ጨርቆች በመጠቀም ከስር ያለውን ስታይል ማድረግ ማውጣት እንችላለን። አሁን ይሄን ለምሳሌ አክሰሰራይስ እናረጋው አሁን በቃ ፍሪ የሆነ ልብስ ነበረ ስለዚህ ቤልት አርገን ትንሽ ቀበቶ ማለት አዎ ቀበቶ አድርገን የኢቭኒንግ እንትን ስለሆነ ትንሽ ካፍ ጨመርን አዎ ሶ ቀበቶ እንደዛ ማድረግ እንችላለን። ስለዚህ ያው ዌስቱን ትንሽ ሲያሳይ ሞር ያምራል። ሌላ ምን ማድረግ እንችላለን?
ኔክለስ ማድረግ እንችላለን። አዎ ያንገት ጌጥ ማድረግ እንችላለን። ቶቀን እንደዛው ለብሰነው ቢሆን ማለት ነው። አሁን እንደዛ ፍሪ ሆኖ ለቀለብ ለብሰነው ተመልክቶ ሙሉ ለሪው። አዎ በስኒከር ምናምን አርገነው የሚሆናል በፍላጫ። አሁን ግን ሂል ነው በሂል አርገነው ከድሬስ ጋር ይሄድ። አዎ ቀበቶ አረግንበት ኔክለስ ጫማችን ሂል ብናረግ በቃ ማታ እንደዚህ መውጣት ይቻላል ማለት ነው። ትንንሽ ነገሮች አሁን በቦርሳም ይዘም መሄድ እንችላለን። ስራ ላይ ወይም ቀን በጣም መብረቅረቅ ካልተፈለገ ጆሮጌጡ ኔክለሱ ቤልቱ ወጥቶ ኮምፎርታብሊ ከዋለ በኋላ ልክ ማታ እሱን አድርጎ ትንሽ ሉኩን እንትን ማድረግ መቀየር እንችላለን ማለት ነው። አንዱ ደግሞ እንግዲህ ነገር ያው ብዙ ልብስ ላንገዛ እንችላለን አይደለ? አንደኛ ላይኖረን ይችላል። ያን ያህል ላናወጣ ልብስ ላይ እንችላለን ግን በዘዴ አንዱን ልብስ ወይ ሁለቱን ልብስ ቀድም እንዳየ ነው ማለት ነው እንደቀን ልናውለው እንችላለን። በትንሽ ቀበቶ ወይ ሸሚዙን ከነበረ በማውረድ ሚል አይተናል። አንዳንድ ደግሞ ልብሶች አሉ ዲዛይን ሊደረጉ የሚችሉ አይደል? የተለያየ መሆን የሚችሉ ነው በየቀኑ ያንቺ ነው ይሄ ቆንጆ ነው። እሺ አሁን አለባበሳችን ነው የሚወስነው። አሁን ይሄ አንድ ከላይ ሰደር ያየ የምታዩት ከቀሚስ ከኮፍያ ከቦርሳ ጋር ተደርጎ በስኒከር ቀን የሚወጣበት በጣም ኮምፎርታብል የሆነ ሉክ ነው። ስለዚህ አሁን ይሄኛውን ደግሞ ቬስት ወይም ሰደርያ ወደ ሌላ ሉክ ለመቀየር ብንፈልግ ትንንሽ ነገሮችን አጀስት አድርገን ወደ ሌላ ሉክ መቀየር እንችላለን። አሁን ለምሳሌ ስኒከር ነው ያረጋችሁ። ስለዚህ ቀይ ጫማ ብናስደርጋት ቀይ ነገር ስላለው ኮፍያዋን አስወልቀን ሉኩን በመቀያየር ነው በቃ ባለን ነገር ሆኖ በመቀያየር ቤልት ብንጨምርበት ቀበቶ ዛሬ ያው ብዙ ቀበቶ ታያለሽ። ቀበቶ ጥሩ ነው ለማድረግ ያው ከመሰራው ኤጅ አንጻር ብዙ ጊዜ ያው ወርቅ ስለሌላቸው ማለትሽና አይደል? ስለዚህ አሁን ቀበቶ ስናረግበት ትንሽ ያው ዌስቱ ምናምን ሲይዝ ሉክ ይቀየራል። ቦርሳ አረግንበት ጆሮ ጌጥ ማቺንግ ማድረግ እንችላለን። ያኛው አሁን በጣም ሲምፕል ነበር ጆሮ ጌጥ ምናምን የለውም። ጆሮ ጌጥ እናረግበታለን። ጸጉሯን ብንፈታው አሁን ጸጉሯ በኬፕ ነበር የተደረገው። ስለዚህ ያንን ኮት ቀሚስ አደረግን ከታች ቀሚስ አረግን። ስለዚህ አሁን ይሄኛውን ማታ ክለብ መውጣት ይቻልበታል ወይም ኤኒ እንትን ካለን ወደ ማታ ከኮምፎርታብል ሉክ ወደ ትንሽ ገርሊ የሆነ እንትን ማድረግ እንችላለን። እሺ የፍቅርን እንይስ። አሁን ይሄን አንድ ይሄ አንድ ሸሚዝ ነው። አንድ ቶፕ ነች። እቺ ቶፕ ማለት አገር ባህል ነው እና አሁን ዜሮ ዌስት የሚባለው ነው። ምንም ተቆርጦ ያልተጣለበት ሰስቴነብል የሆነ ቶፕ ነው። ከዛ ግን ምንድን ነው አለባበሳችን፣ ጸጉራችን፣ አያያዛችን፣ ጫማ የምናደርገው የእኛም ራሱ ሁሉም ነገራችን የተለያየ ነገር ይሰጠናል እና ይህንኑ ራሱ መጀመሪያ ላይ ካዥዋል ኤቭሪ መቼም ቀን ልናደርገው የምንችለው ስናደርገው ለቀቅ አድርገን ጫማችን አስተካክለን እንደዚህ ማድረግ እንችላለን። ከዛ ሁለተኛው ላይ ካየሽ እዚህ ጋር ጁን አንዳንድ ጊዜም እንደ እኛ ስንለብስ ከልብሶቻችን ጋር መጫወት መቻል አለብን። አንዳንድ ጊዜ እኔ ገልብጭ አደርገዋለሁ ወይ እንትን አለ እና እንደዛ የተለያየ ደስ የሚል ሉክ ሊያመጣ ይችላል። አሁን ይህንን አንድ እጅ አውጥቼ ዋን ሾልደር አደረኩት። ከዛ በደንብ እንዲመቸኝ አስገባሁት። ከዛ ይሄንን ማታ ለብሼ መውጣት እችላለሁ። ቢሮ ሲሆን ደግሞ ማሉ ያለው በቀሚስ ደግሞ ቢሮ ማለት ነው። ሰብሰብ አድርጌ እዚህ ጋር ዲሰንት ይሆናል ለቢሮ እንትን ማይል ያለ ለቢሮ የሚሆን አለባበስ ማድረግ እንችላለን። ከዛ ደግሞ እሁድ ላይ ሲወጣ ደግሞ በቁምጣ አድርገን ከኋላ ቋጥረ ነው ወይ ወደ ታች ከትከሻችን ዝቅ አድርገ ነው የተለያየ ሉክ ልናና ግን ጸጉራቸውን ስታዩ የተለያየ ነው አያያዛቸው ያ ራሱ ሙሉን ስናየው ጫማው የተለያየ ነው ጸጉሩ የተለያየ ነው። እና አይ ቲንክ እነዚህን በመለዋወጥ ራሱ አንዱ ልብስ ብዙ ቦታ በማድረግ አይሰለቸንም። እንደዛ መሆን የሚችሉ ልብሶች መስራት ነው መግዛት ነው። ሁለተኛው ደግሞ ምናልባት ማሳየት ቀድም ያልኩት አማካሪዎች ቢኖሩ ይሄን ነገር እኮ እንደዚህ ማድረግ ይቻላል ቢኮዝ አሁን ዝም ብለሽ በኢንተርኔትም አለ ብዙ አይደል ጅንሳችሁን መልቶ ወይ ዋቴቨር ይሄን ያህል ማድረግ ይችላላችሁ። እና እኛ ሀገር በተለይ ደግሞ በኢትዮጵያ ልብስ ያ እየተለመደ በጣም ቢመጣ ደስ ይለኛል ቢኮዝ ያን አሳሰብ እንድናጠፋ ማለት ነው። ሁለተኛ የልብሱ ስስነት አይደል? በተለይ ለሴቶች ብዙ ነገር ትሰሪያለሽ፣ ቤትም ትሰሪያለሽ፣ ልጅም ደግሞ አቀፍ ታረጊያለሽ። ብዙ ነገር አለ
እንደ ወንድ ነጭ ሸሚዝ በከረባት ለብሶ እንደመዋል አይደለም የኛ ኑሮ አይደለም እና እሱም ራሱ አንድ እንትን አለው ብላችሁ ታስባላችሁ ግን አይ ቲንክ አሁን አንቺም ከለር ብዙ ከለሮች አሉ ኦፕሽን አለ አዎ ኦፕሽን አለ ጥቁር አለ ጋቢ አለ ኢቭን የጋቢ አለ ቀደምም ስናወራ አንዳንዱ የሽመና መሳሪያ ዝግዝግ ነው በደንብ አይጠቀጥቅም አሁን ግን ከኢንዲያ የሚመጡ አይነት ማሽኖች አሉና በመወንጨፊያ የሚሰሩ ነው በደንብ ጠቅጥቀው ረጅም ሆኖ የሚሰሩም አሉና በጣም ይገርማል አሁን በአገር ባህል ራሱ በጣም የተለያየ ጨርቅ ከዚህ ካሰራሩ ነው ይሄ ተጠቅጥቆ ስለተሰራ ማለት ነው ካሰራሩ ካሻ አጠቃጠቁ ከእንደገና የጨርቁም ውፍረት ኢቭን በእንትኑ ላይ ያለው ብዛት እንዴት ምን ያህል ተሰርቷል የሚለው ሁሉ ነገር ሌላ ደግሞ አሰፋፍ ነው እሱ ላይ በጣም ጎበዝ መሆን አለብሽ አሰ ዲዛይነር አንደ በተለይ ኢትዮጵያን ማቴሪያል የቱ ጋር ነው የምትቆርጥ የቱ ጋር ሲቆረጥ እንዴት ነው የሚበተነው በየትኛው ሳይድ ጠንካራ ነው እነሱ በደንብ ስታቂና ለዛ ዲዛይን የሚሆን ጨርቅ ስትመርጪ በደንብ እኔ አሁን ይሄ 3 አመት 4 አመት በደንብ ድብን እየተባለ እየታጠበ ይለበሳል ጊዜ ደግሞ ግን አንድ ሌላ ሾ ሰርተን ነበር ያገር ቅርስ ከመጠበቅ አቋያና እዛ ሾ ላይ የተገኙ ሸማኔዎች የነገሩኝ የድርና ማግ ውድነትን አይደል ከውጭ ነው የሚመጣው ፋብሪካዎቻችን በደንብ አይሰሩም ገበያ ላይ ይወደዳል ሶ እዛ ድርና ማግ ላይ ምን መሻሻል ማድረግ እንችላለን እንዳገር ማለቴ ነው የነኝ ነገሮች ረከስ ብለው ወደ እናንተ እንዲደርሱ አሁን በተለይ ከውጭ የሚመጡት የሚባሉት እነዚህ ቀለም መታያቸው የሳባ ጨርቆች የሚባሉት ብዙዎቹ ከኢንዲያ ከቻይና ኢምፖርትድ የሚሆኑ ናቸው ድርና ማግ ደግሞ ሸም እንትኖች ፋብሪካዎች አሉ ኢትዮጵያ ግን በደንብ እንደማይሰሩ ነበር አይደል ይሰማት ነው ማለት አሁን እኔ ሄጄ ከፋብሪካ ልግዛ በባል ወደ 400 ሺህ ብር ወር ምናምን ወርዝ የሚያደርግ ብዙ ማጣታብርና ይሄ ማርኬቱ ላይ የመድረስ እንደፈለግን የመግዛት የለም እና አሁን አንዳንድ ጊዜ ምንድነው የሚደረገው ከነዚህ ሰፕላየሮቹ ሰስቴነብል ቢሆኑ አንዳንድ ጊዜ አቅራቢዎቹ ማለት ነው የምን አቅራቢዎች አሁን እኔ በራሴ ፌስ ማረገው ለካውን ጨርቅ መጥቶ እሱ ሙሉ ሮል ሁለት ሮል ምናምን ከተገዛ በኋላ መልሼ ሲሄድ either quality ይቀንሳል ወይ ደግሞ ይጠፋል በቃ ለምንድነው አይሰሩም ይሄ በቃ ጠፍቷል ፋብሪካው መስራት ትቷል ይሉናል ስለዚህ ፋብሪካዎቹና ፋብሪካዎቹ ጋር ደግሞ ቀጥታ እኛ አብረን ለመስራት እነሱ ብዙ ጊዜ ኤክስፖርት ነው የሚያረጉትና ለኛ በቃ ብዙ ሜትር ሁለተኛ ደረጃ ነው አዎ ሶ ለሀገር ውስጥ ከሚተኮረው ይልቅ ኤክስፖርቱ ነው የሚተኮረው እሱ ነው ነገሩ ማለት ነው ግን ደግሞ ለማፈከር እና ያለን ያገሩን ይልበሱም ይላል እኛ ግን መስራት አቅቶናል ማለት በቃ ምን ፈልገው ኳሊቲ ጨርቅ የለም ውጪ ነው የሚሄደው ወይም ደግሞ አንድ ያግኝተ ነው ተመልሰን ስንሄድ ቆመዋል እናምን በደም ስቶክ ለማድረግ ደግሞ ካለብሽ ብር በጣም ዝግ አንዳንድ የተጀመሩ ነገሮች ምንድነው አሁን ለምሳሌ እኔ ሜቢ 10 ሺህ ልፈልግ እችላለሁ ሌላ 10 ሺህ 10 ሺህ አንድ ላይ እንደዚህ መግዛት መቀናጀት በመካከላችሁ ማለት ነው እሱ ደግሞ ብዙ ይል እሱ አሁን እንደውም ብዙም ይሰማው የኔን ወሰደች ወሰደችው ይሄማ የእንትና ነው አይደለም ይባባለው ሰው ሁሉ ይሄማ ዲዛይን ደንም እንትና ጋር እነተም ነው ደግሞ እነተም አው አይደለ የለውጥ ነው በታይ ሰለሙ ምን ያረግና አሁን ፋሽን ዲዛይነርስ አሶሲኤሽን ዌብ እንደዚህ አይነት አሶሲኤሽን ቬሪ ጉድ አሁን ለምሳሌ እኔ ጋር የሰው ልብስ ይዘው ሲመጡ ብዙ ጊዜ ስለምንተዋወቅ እንትና ነው እዚህ ሂዱ መባባል ማስተማር አሁን እኔ እንደ ዲዛይነር የሌላ ሰው መስራት ማለት አንቺም ጋር ይመጣሉ ቁንጅ ነው የሌላ ሰው ፎቶ ይዘው ነው የሚመጡት የሌላ ሰው የሌላ ሰው የሌላ ዲዛይን አይ ይሄ ማፊ ነው ወይ ይሄ ፍቅርተ ነው እነሱ ጋር ሄዱ ስልክም ሰጣለው ምናምን ሁሉ ሰው ያንን ማረግ ቢጀምርና ለሙያው ያለን ክብር ከፍ ቢል ማለት ነው እሱ ነው አሁን ቀደም እንዳልሽ ሁሉም አሁን ዲዛይነር ነኝ የሚለውም ኮፒ አርጎ የሚሰራም ሰው ዲዛይነር ነኝ ብሎ ስለሚወጣ ነው እንደዚህ አይነት ችግር የተፈጠረው ምክንያቱም ወስደው የፈረንጅም እንትን ይሄን ስሩልኝ ሲሏቸው ስለሚሰሩ አሁን እነሱ ሰፊ ናቸው እንጂ ዲዛይነር አይደሉ አዎ እሱ ነው ሌላ ግን ምን ቀድም ስንነጋገር ምን አስቤ ነበር አንዱ በዚህ ላይ ሾም ሰርተና አንዱ ይሄ ቻይና እየተሰራ መምጣቱ ነው እኛ አብሻል ሰደን ጥለቱ ምኑ ምንድነው በሱ ላይ ይታል ሁሉ ግዜ ከአመት ከሁለት አመት በፊት
እንደዚህ መምጣት ሲጀምር በጣም ያስደነግጠኝ ነበር። ምክንያቱም ኢንደስትሪን ከ10 አመት በኋላ 20 አመት በኋላ የት ይደርሳል ብሎ ማየት መቻል አለበት። እንደ ኢንደስትሪ ስፔሻሊ ኢትዮጵያ ደግሞ ገና እየተሰራ ያለ ነገር ስለሆነና መጀመሪያ ላይ አገር ባህል ልጠቀም ስል የራሱ ፊሎሶፊ አለው ከጀርባ። በዛ ውስጥ በጣም ትልቅ ኢንደስትሪ ነው። ጠላፊ አለ፣ ሸማኔ አለ፣ ፈታይናት አለ፣ ብዙ አይነት ሰው ታሪክ አለና ገጽታ አለ ያገር። በጣም ብዙ ነገሮች እኛ ራሱ ኢንዲጂነስ ኖሌጅ ምን እንላቸው የከለራ አነካከር ያንን ያህል ኢንደስትሪ ግራው በቻይና ሲለወጥ አንድ እነዚህ ሰዎች ስራ ያጣሉ። ሁለተኛ ብዙ ሀገር አይተሽ ከሆነ አፍሪካ ሀገሮች ድሮ ነበራቸው ሁሉም ሽመና ነበራቸው አሁን ግን ከጠፍቷል። ምዕራብ አፍሪካ እየጠፋ ነው ተደረገ ይመጣላል እና ኢቭን እሱን መጠቀማን ምክንያቱም ወደ ቻይና ሄዶ ተመርቶ ይመጣል እና አንዳንዴ በጣም ቫልዩን የሚያጣበት ጊዜ አለና ሁሉም ሀገር ሲሄድ ምኮራ በኢትዮጵያነቴ ይሄንን ጨርቅ በመጠቀሜ ማየው ምንድነው አንድ ቀን ማንንም ለምሳሌ ብዬ ሞክሬ አላቀም ያለኝን ነው የራሴን ከለር ነው ይዤ የሚሄደው ሁሉ ጊዜ ጥሩ ሆኖ ይመጣል እና ያም ራሱ አንድ ትልቅ አሰት አጋ ነበር እና ኦፍ ኮርስ እየተወደደ ነው። ስለዚህ አፎርድ ማድረግ የማይችለው ሰው ምን ይልበስ ደሞ ብለን እኛ እንደ ዲዛይነር እንደ ጠላፊ እንደ ሸማኔ ማሰብ መቻላል። በዛር ግን እንስራው ዋጋውን ኮምፕሊኬሽኑን እንቀንሰው ከዛ እንትን በልና በስተን ስራ እንስራ። አሁን በጣም ብዙ ፑሽ አድርጋለና ያንድ ሰው ኤፈርትም አይደለም በአሶሲዬሽን መንግስት ምን ማድረግ ይችላል ብለሽ ታስበሽ? እኔ በጣም ብዙ ሀገሮችም አለ አሁን ፐርሚሽንስ ጂዝ ቢባል የዛ ሀገር የመጣ ነገር ካለ ፕሮቴክት ይደረጋል። የምንድነው የሚባለው ነፃ ገበያ ተብሎ ከተባለ ይሄን ነገር በስፔሻል ኬስ ተደርጎ ወይ 400% ታክስ ይጣልበት የማታለፍ ላይክ ኮምፒውተር እኩል እንዲሆን ዋጋው ሌላው ቢቀራ ፋን አትሊስት እንዲሆን ሰውን ደግሞ ማሳወቅ ነገር ባህል ስንሰራ ምንድነው ብሎ እኛ ለሀገር እንትን አሁን አፍሪካን ልብስ አሁን ብዙ አፍሪካን ሀገሮች አፍሪካን ልብስ ይለብሳሉ በጣም ከእንደዛ እኛ የሀገራችንን ልብስ ኦን ማድረግ መቻላል ወይ ደግሞ ህንዶች በዚህ ተውቁ እነሱ ሀገር እንደኛ ወዳደዱ because በጣም አብዝተው በሀገራቸው ውስጥ ስላበዙት ማለት ነው በጣም አብዝተውታል። ለዚህ ነበር ቀድም ስንጀምር እንዴት ወደ ፋብሪካ እንውሰደው ያልኳችሁ። ምክንያቱም አሁን ለቻይኖች እኮ ርካሽ አርገው ማምጣት ይቻሉት ወደ ፋብሪካ ስለወሰዱት ነው ማስለት ሰራ ነው አይደል? ሰው ያንን ማሳመናል ባት ሸማኔዎቹ ሌላ ስራ ውስጥ እንደሚገቡ አድርገን ማለት ፋብሪካ ውስጥ እንዴት እንደሚጣቀፉ ገባሽ አበበዴ አይቶ ምን አልባት መንገዱ ወደዛ ይሆን ይሆናል። በጣም ደስ ቢሆን በጣም አሪፍ ነው። ሸማና ላይ ኢንዱስትሪ ሲባል የግዴታ ማሽን መሆን የለበትም። የሸማና ማሽኑን መሻሻል ይችላል ይሆናል ሲስተማቲክ ከዛ እነሱን አደራጅቶ ፋይናንሻል እንት አሁን ሶሻል ኢንተርፕራይዝ የሚባሉ ካምፓኒዎች አሉ። እነሱን ኦን እንዲያደርጉትና እንዲያሳድጉት ማርቆ በየሁሉም ከዩኒቨርሲቲ ጀምሮ እንዴት ነው ማሽን ማድረግ የሚችለው? በጣም ብዙ ተማረ ሰው አለ። መንግስት እንዴት ነው ቦታ ቢሰጥ? ለምንድን ነው ትኩረት ያልተሰጠው? አይ ቲንክ ትኩረት ተሰጥቷል። ብዙ በተለያየ ቦታ የተለያየ ነገሮች አሉ። አሁን ለምሳሌ እንደ ዲዛይነር ወይ እንደ ሸማኔ ቃ መግዛት ብትፈልጊ ማሽን ካፒታል የሚባላል ሄዶ የ25%ን ከፍለሽ እስከፈለግሽ ማሽኑን ይዞም ይሰጣል። ጥሩ ኢኒሼቲቭስ አለ። ግን ምንድነው ፍራግመንትድ ነው የተበታተነ። ከዛ እሱ ጋም ለመግባት የተወሰነ ከመንግስት አካል የማን ኃላፊነት መሆን አለበት ይሄን መጠበቅ ብለሽ ታስበች? ጥበቃው ማንን ባህልና ቱሪዝም እንደ ባህል ያንን ባህላዊ ቅርስ ጥበቃ እነሱ ባህሉ ላይ ኢንዱስትሪ ደግሞ አሁን ለምሳሌ ቦታ በመስጠት አንድ ዲዛይነር ቤት ሲከራይ ወደ 80-90 ሺህ ነው ድራሽሽ ነው የሚጠፋ። ያንን ጨርቅ ገዝተን ብናዘጋጀው ገንዘቡም ይቀላል። ስለዚህ እንዴት ነው እንደዚህ ኢኒሼቲቭስ የሚሰጠውና የተለያየ ነገሮች አሉ። ግን እንዴት ነው ለእያንዳንዱ ቴይለር ሜድ ነው የተለያየ ናቸው። ግን አስተባባሪ ይጠይቃል። ከምሰዳ አሁን አድጓል ወደ እነሱ አሁን ጥሩ ስራ ይሰራሉ። ትሬኒንግ ይሰጡሻል፣ ገንዘብ ያመቻቻሉ በአዲስ ብድር እንደነዚህ። ከዛ በኋላ ማሽን ይሰጡሻል። እንደዚህ ያለ ይሄዳል። ግን እሱ አሁን ምንድን ነበር የተባለው ለስራ አጥ ነበር መጀመሪያ ሲሰራ። አሁን እኛ እንደዚህ ስራ አጥ ያልሆነ ዲዛይን እየሰራ ግን ብዙ ሰው ማሳተፍ ለሚችል ሰው ደግሞ አሁን እያደገ ነው። ግን ጊዜም ይወስዳል፣ አክሰስ ለማድረግ ትንሽ ይከብዳል። እና ያሉ ነገሮች አሉ፣ ደስ የሚሉ ነገሮች አሉ። ግን ጠንካር ብሎ አንድ ኮርዲኔተር ኖሮት ምክንያቱም አዎ እንደ ኢንዱስትሪ ራሱ ፋሽን በጣም ኢምፓክት አለው። አዎ
እና እንደ ኢንዱስትሪ በደም መደገፍ አለበት ምክንያቱም ብቻውን አይደለም ፋሽን ኢንዱስትሪ ሲኖር አንዳገሩስ አብሮ ሌላ ገበያ ያመጣል አብሮ ብዙ ገበያ ያመጣል ተባሽ ብቻውን አይደለም ኢምፖርትድ ልብስ ስንገዛ ሙሉ ቼኑ የውጭ ሀገር ሰው ነው የምንጠቅመው አሁን ሜድ ኢን ኢትዮጵያ ከሆነ ግን ከዲዛይነሩ ጀምሮ የሚሰፋው ሰው ጣላፊ ብሩም ጆ ነው የሚቀራው በቃ ኤግዛክትሊ በቃ ሮቴት የሚያደርገው እዚህ ሀገር ነውና በጣም ፎከስ መሰጠት አለበት አዎ ፍቅር ተቆንጆና በጣም አመሰግናለሁ